picture, and it haunts me somewhere much deeper. I've been feeling weird, I can't seem to focus good enough. Nothing's really clear, sometimes it could be a little tough. I just need to feel like the end's in sight for me. But let's be really real, anxiety can foggy all this stuff. I've been feeling weird, I can't seem to focus good enough. Nothing's really clear, sometimes it could be a little tough. I just need to feel like the end's in sight for me. But let's be really real, anxiety can foggy all this stuff. It sucks when you finally feel like giving up. Oh God, no luck. Everything feels like you're sticky stuck. I'm lost, handcuffed to the bed where I sleep. Don't give a fuck, can't stop, unplug. Feeling overwhelmed, I think I've had enough. Gotta find a way to get some energy. Gotta find someone who's a good friend of me. I need purpose to make it all worth it. I'm still searching and I'm still learning. مسألة جات أبشيش ما شيء كهير ميني إنه عندنا يمزين تارجيو. أنتي زين على كتاب ما تشين دي تصل في الستة شات. أنا سامي كتاب بس كبار أنا وقود. إن جان شيء لتب شو أسبش نبر؟ أنتي بدون تاك أساسري. أقعد أمي أعرف صوتها وقود. يسوع قادني يك أني دزرب على قصر بياسو. ليش ندير أقوام مشاتشو؟ كريتو بولا دمو ديسيجنو يسوانو. لأن دزرب مي أدر قوم ناين يتسون. فاينانشالي كأنتي ميبرد. لا كورس باريس لا مسا لندن. لا إرات دمو سباجيتي نجار بهون عارفنا. لا سودامو رو. رومي زوشي ميزور هلا تاتشون بات امنا متقرمت اتليستان داتشون كواني ميا فكر شاتلو ينا تيلوش غزم ماي غزو إلا اندالا سنبتا جارس نعم سنبتا جارس انتا كبير يدها الرجال لبنيا ساككين أباك راك ولا يفلك كونزز يساب بنيا نوشي لزاري التساك كلهم بيتين بتفلك عيشال أسكن نظر منظر شان كبار ولا نوشلانوش على كشم مني ما تهدر بشكل شو بدك يبا بروسي كتبل سلام شايبونا من ينفع؟ أنا مسكنا من أسفل أنا مسكنا له ملك أمكر أنا ما مسكنا له لأنت ملك أمكر
ጋ የነበሩት ሴቶች ወጣው? አዎ አሁን ይሉት ምን ነው? ስልክ ጥለው ነው ይሉት ድረስባቸው። ስልኬን ጣፍት እንዴ? አረስ ቴብላቸው ነበር ያሹ መስሎኝ ነው። ሌባ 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 አይገርም ምን ሄሌባ አፈፍ አርጎ ላይ ሲለጅ ከፍንጃ ያስኩት አይ ሶፊዬ አንበሳ ነሽ ዘንድሮ ሰው ዋይ ናውጣ ሆኗል ቲንክ ዩ ሶፊ አመሻችሁ ነው ደና ነሽ ቅዱሴ ሰላም ነው ዋና ስሊፐር ይዘሽ ነው ደና ነሽ ቅዱሴ እግዚአብሔር ይመስገን በቃ እንዴት አመሸሽ እግዚአብሔር ይመስገን ነይ ቴሌቪዥናችን ሶኬት እኮ አልሰራለን እሺ መጣ አስተካክልላችሁ ባል እሺ እማማ ትግስት አቤት አማዬ ናት ላከችው ይቅመሱ ብላለች ወይ እሺ ማዬ እግዚአብሔር ይስጥልኝ እሺ ያለም ይሁን ባለም ይበላ በይልኝ እላለሁ እሺ ማዬ አቁጣቴ አይ አይ ልሄድ እሺ ማዬ እግዚአብሔር ይስጥልኝ እሺ ሰላም ደሪ ታው የወይዘሮ በላይነሽ ሶኬት ተበላሽቶባቸው አስተካክየላችሁ ልምጣ እሺ በል ቶሎ ብለና ራት ያቀርብልን ነው እሺ ሰላም ለዚህ ቤት ለምን ዋልከ ቅዱሴ ግባ ቁጭ በል እሺ ዛሬ አለ ቲቪ ዋላችሁዋ እንዴው ጭር እንዳይል እናሰራዋለን እንጂ ዘንድሮ ቲቪ ቁጥሩ በዛ እንጂ ምን አለው ብለን ባለፈው የተገዛችሁ ትንሽ መፍቻል ይችላል አዎ አለንስ ጊዜ ስታጸድ ገመድ ማሳውት እሺ ገመዱ ለቆ ነው ኮንታክት ያደርጋል እሺ ደህና ደሩ የምን ደህና ደሩ ነው ወራት አንተ ለምን ጠበቀኝ ቤት ቀርቦ እየጠበቀኝም አረጊቷ የሰራችሁን አይቼዋለሁ የፍምስር ባለጫና ከክ መስር በቀይ ነው የሰራችሁ እዚህ ስጋ ነው ያለው እጅን ታጠብና ብላ በሷ ቤት እኮ ቫይታሚን ያለው ምግብ መስራቱ አለ ምን አለ አንዱ እንድንች ወይ ሽሮ ብታደርኩ አንቺ እጅና ያንን ከካልጫሽን መስራ ልጫሽን ከነ ልጅሽ ቢ ቅዱሴ እንደሆነ ስጋ በልቶ ነው የሚመጣው ልቅ ሳምባ አዘጋጅለት
ማንሸራሸር ያበያት አንተ ታዲያ አማማ ትግስት ወይማ አማዬ እንዳለችውት ያንቺን አልጫና ቀይ ምስር ራስሽ ከልጅሽ ጋር ቢዩ ቅዱሴ እዚ ስጋ በልቶ ነው የሚመጣው ይልቁንስ መበተኛ አንቦሃ ዘጋጅለት ብለውታለች እትዩ አንቺ አሮጊት አትፈታተኝኝ ይልቅ የልጁን በደንብ አጥግቢው እሺ እሺ ላታለች እሺማ እሄነ ቆራቆ ኃላፊነት አለሽ በዛ ላይ ማናጀሩ ይለም ይቅርታ ምን ተፈጥሮ ነው ታጠቁ ገንዘብ አልያዝንም ስልክና እዚህ እኮ ነው የሚል ማናጀሩ ደግሞ ይለም ወንድሜ የሰባ ሺህ ብር ስልክ ነው ያዝ ይያልኩት ያለሁት አጋጣሚ ልብስ ቀይር በችኮላ ምንም ነገር ሳልይዝ ስልኬን ብቻ ነው ይዤ ወጣሁት ስልክ መጣውቁ ከሆነ ዋካ ይለት ወይም ሌላ የሚያክሰው ካለ ጠይቅ ሂሳቡን ስንት ነው 2400 ችግር የለውም ሂሳቡን ከኛ ቢል ጋር አንድ ላይ አምጣው በጣም ነው ማመሰግነው ወንድሜ ስልኬን ልሰድና ደውዬ አመጣላት ምንም ችግር የለውም ወንድሜ ያጋጥማል ማሳድጋቸው ልጆች ስላሉ ለነሱ ደብተርና እስክሪብቶ ካመጣ በቂ ነው አረ በደስታ በጣም ነው ማመሰግነው ያለበት ድረስ ደውዬ አመጣለሁ መልካም ምሽት ይሁንላችሁ አንቺም በጣም ድለኛ ሴት ነሽ ይሄን የመሰለ ሰው ሰጥቶሻል እግዚአብሔር ፍቅራችሁን ይባርክላችሁ አመሰግናለሁ እና አመሰግናለሁ ይቅርታ ገና በአንድ ቀን ተውቃችን እድለኛ ነሽ አስባልኩሽ አረ ችግር የለም በጣም ጥሩ ነው ያደረከው ይገርምሻል እንደ አይነት ነገሮች ያጋጥማሉ እኔም ተማሪ ሆኜ አጋጥሞኝ አቃል ከዛ በኋላ ሰው በዚህ አይነት መንገድ ተቸግሮ ባየው መርዳት አለብኝ ብዬ ወሰንኩ በጣም ትክክል ነው ምን ነበር ያጋጠመ ወደ ትምህርት ቤት ሲሄድ ሁለት ታክሲ ነበር የሚይዘው ኪሴ ውስጥ ያለው ድፍን 50 ብር ነበር መልሴን የመጀመሪያ ታክሲ ላይ ረስቼው ወረደ ወጥኛ ታክሲ ላይ ገብቼ ለከፍል ኪሴ ስገባ ምንም ነገር የለም እንዴት እንደደነገጥኩ ከዛስ ምን ሆነ ከጎን የነበሩት ሰውዬ ላብ ጥምቅ ሲያረጋኝ አይተው ብር ጥለ ነው አሉኝ አዎ ስላቸው አይዞ ያጋጥማል ብለው የመጃይን ከፍለውልኝ የመመለሻይን 10 ብር ሰጥቶኝ ይልሻሉ ዋው ደስ ይላል አተረፉ ማለት ነው በሚገባ ቃዲ አልቻልኩም ምኑን ቤትሽ ሁሉ ይለው ባንድ ቀን ባንድ ቀን ትኛለሽ እንዴ 8 ወር እኮ አለፈኝ ምን ቢያስነካሽ ነው እንደዚህ በጣም የሚገርም ሰው ነው እስከዛሬ እየደብቀሽ ነው ይመችሽ ቃሊ ወይኑ ተጫምቆበት ቀልጭ ይልሻለሁ ለማንኛውም ቴንክ ዩ ልልሻለሁ ነገ ደውልልሻለሁ ዩ ዌልካም ቃሊ ደህና ደሪ ሃቭ ፈን ባይ
ደግሞ ከቤት ይወጣል። ወጣልኝ። ይነሳ ይነሳ በድል መተናል። ሄሎ ጸግሽ ስማ ከሸፈኮ ምን ከሸፈ እንዴት ትረከው አልሰራም ሁሉ ነገር ጨርሼ ቤቷ ከገባን በኋላ ያቃጣሪ ቀለበት ከቁጥቂ ሲያሉ ደቀም ነው ሁሉ እጪ ከሰረ ማለት ነው እንግዲህ ስለኔ ምንም አላወራም አይደል ምንም አላወራውም እኔ ምን አገባኝ በደንብ አላቀውም ብዬ ሸመጥጣል አሁን እት ነህ መኪናውን እዛ ሆቴል ጋር ያቆምኩት ሱላ መጣይል ነው እናንተ የት ናችሁ እዛው የተለመደ ቦታ ነው በቃ መጣው ቻው ቻው your night አንቺ ማትረቢ ምን አይነት ሰው ነው ያገናኘሽኝ ምን ነው ጉዳዩ ለቀሽም ነው ከዚህ ውደትማ እሱ ቢሆን ይሻለኝ ነበር ታዲያ ምንድነው ባለትዳር ነው ሂች በምን አወቅሽ ቀለበቱን ኪስ ውስጥ ከቶት ነበር ኮቱን ሲያወል ቀለበቱን ወደቀ አረ ንጹህ ልብ ስላለኝ ነው የተረፍኩት ከዛስ ምን ሆነ ምን ይሆናል ከቤቴ አባረርኩታ አይዞሽ ቃልዬ ሌላ አሪፍ ሰው ፈልጋለን እሺ አንቺ ሴትዮ እንዳትፈልጊልኝ አልፈልግም በቃ እግዚአብሔር በራሱ ሰዓት የሰጠኝን ይስጠኝ አታፍሪም እንደ ድጋሚ ሌላ ሰዓት ስልከችኝ ሶስቱ ላይ ደግሞ አንተ ፊርማ አለባቸው አረ ጉድለት አለ አዎ እነሱን ታስረዳኛለህ እኔ ፈረምኩት አለ ልክ ነህ እንዴት ነሽ ጨሜ አባዬልም እንዴ መኪናው ያስቸገረችው እሷ ላሰራ ብሎ ጋራጅ ሄዷል በላይነሽ መክሰስ አቅርቢ ጤንነትሽስ እንዴት ነሽ ደህና ነኝማ አንቺ እንዴት ነሽ ደህና ነኝ የብቻኝነት ኑሮ እንዴት ያረጋግሽ ነው ሲለመድ ደስ ይላል ደስታ እስክጣጣጥም እድሜ ቆሞ ቢጠብቅሽ ጥሩ ነበር ወይማ ጭቅጭቅ እንዳጀመረ ዘንባ አንቺ ጭቅጭቅ ትላለች እንዴ እኛ የስንዱን ቤተሰብ ሰርግ መብላት ደክሞናል የሁሉንም በልተን እንጨርስና እናበላቸዋለን ባንቺ ቤት አሹፈሻል እንዴ ባልታዳ ከመሬት አይገኝ ጸባይ የለሽማ ወቅ የሆነ ጸባይ ነው ያለኝ ጸሎት ማድረግ ነው ባሁንስ ያስኬዳል Thank you.
አልተጣላችሁም? ባለፈው ተፈጠረው ነገር በጣም ይቅርታ ሚስአንደርስታንዲንግ ነው። ቅዱስ ይባላል። የታሸገ ውሃ ለሚያቀርብልን ድርጅት የሚሰራ ታማኝ ሰራተኛ ነው። ከውስጥ ሲወጣ ስልካችሁን ጠረጴዛ ላይ ጥላችሁ ስለነበር ሊያቀብላችሁ ነበር ሮጦ ይወጣል። ሌባ አይደለም? አረ በፍጹም ቅዱስ እንደዛ አይነት ሰው አይደለም። እና አንቺ ተንደርድርሽ የሰው ሰው ሌባ ሳይሆን ነው በጥፊ የመታሹ? አቋሙ ግን የሌባ ነው። ሚስአንደርስታንዲንግ ነው። መልካም ሰው አንቺ። አሳፋሪ። እኔ ምን ላድርግ? አወጣጡ እኮ ይዞልሽ ሸበላል አይመስለው። ሼም ኦን ዩ። እጫውን ሳበዛችሁ ደሞ ለአንድ ድሃ። መቼም ስልጣን ላይ ስትሆን፣ ታዋቂ ስትሆን በየአካባቢው ነው የምትከበረው የምትወደሰው። አየር መንገድ ገባሁልኝ። ኢትዮጵያ አየር መንገድ ሰተት ብዬ ስገባ ሴቷ ወጣችና መጀመሪያ መንገደኞች ብላ ስትጀምር ከኋላዋ አብራሪው መምጣት፣ መንገደኞች ለፕሌኑ ሊነሳ ስለሆነ ስትል አያኝም እንዲህ አጅሬ አለኝ። ዚያኞቻ ወይ ፓይለቱ ስለ እና አለኝና ጋቢና ይዞ ይገባ ፊትለፊት ጋቢና። ተባረካ አንተ ነበርክ እንዴ? አውቃለሁ። ከዛ ጋቢና ስገባ እዚህ ጋር ተቀመጣ አለኝ። ቁጭ አልኩኝ። እናንተ እንደምታውቁት መሪ ክብ አይደለም፣ እዛ ግማሽ ነው። እንዲህ ቀረገውና ፕሌኑን ብድግ ግስ ያደርግ። እንዲ ፓይለቱ ካላስቸገርኩ ባስኮ ጋር ወሰደኝና ባለቤቴን ቻው ልበላት ስለዋል። ምን ችግር አለ ቆምጫ አንተ ብላኝ ብሎ ኤኒ ነካታል። አስኮ ብሎ አይጽፍም። ዞር አለ እንደዚህ በአስኮ ጋር እንዲህ ሲዞር፣ እኔ ደግሞ እንዲህ ገደድ ብዬ ሳይ የእኛን ግቢ ከሩቅ ለየሁት። አስካልዬ እላታለሁ። ገብሷን ታበጥራለች። አይ ቆምጫ በአንተ ነጠላ ጠባቂ ብለኝ እዚህ ውስጥ ምታደርገኝ ምትጫወትብኝ ብላ ገብሷን ስታንትን አላያትም። አንተ የኛ ሰው የኛ አካባቢ ለካ ካየር ላይ ሲታይ ሌላ እንትን ነው ይመስለው፣ የጦርነት አድማ ነው ይመስለው። ራም ከዛ መጣውና አረንጓዴ ቀባው ጣሬ ሙሉ ጣሬ። ፓይለቱ ሲያልፍ የቆምጫ በሉት ሄሊኮፕተር ሰልቆ ምልክት አላረኩት። አንተ የረጠበ ለመሬት እንኳን እኮ ልሰናል። ኖር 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 አባቴ እንዴት ልሃል? ሰላም ነው? እዚህ ጋር የተለመደው የጦርነት ወሬ ከተነሳማ አንዴ ደግሞ አየር ኃይሎች በነገራችን ላይ ብዙ ስልቶችን ያመጣሁትኝ። አዎ ፈጠን ፈጠን ብለህ ጦርነት አትወድም። አትበጫጫ ይፈራል ወዲ። ከዛ በሄሊኮፕተር እየሄድን በፓራሹት መውረድ እያየሁት ነው እንትና ልክ ስደርስ ይሄ ዣንጥላው የምትዘረጋበት ታይሚንግ አለ። ይው ተርጎ ድርገው ሲል ጥንባሳ መቼም ሬሳ ነው አካባቢው። ጥንባሳ የኔን ዣንጥላይን ጭምድድ አድርጎት እዛ ውስጥ አይንተፋተፍ። ወደዚህ ጠላት ወረዳ ሊጥል ወደዚህ ደግሞ ሊወስደኝ ወደዚህ ሊወስደኝ ሲል ሳንጃ በፈሙዝ አደረግኩና ጨንቅ አድርጌ ጥንባሳውን ህይወቱን አጠፋዋል። እንደዚህ አስኩት ልጥለው ስል ጠላት ሊበላ ወደኛ ወደ ወዳጅ ወረዳ እንደዚህ ጣልኩኝ። ሳልወርድ አየር ላይ ይርቧችኋል ብትንትን አድርገው እየጠበሱ ሲበሉ ታያችሁ። ተሸታው ራሱ መጣል እዛ ወድ ወረርኩኝ። ሳንጃ በፈሙዝ ላይ ተወኝ ሸክ እንዲህ አንገቱ ላይ አድርጌው ተሳስቼ ደግሞ የማይሆን ቦታ ካደረኩት ሸፈፍ አድርጌ ድብን እንዲህ 50 ሰው ነው የምጨርሰው። በሰላሳ ጥይት 50 ሰው በሰላሳ ጥይት ሁለት በአንድ እንደዚህ በዛ ጋር አሁን አንተ እና እሱ ሰፋችሁ ነበር። ሰፋችሁ ነበር። ይህ መቼም ጦረኛ ነኝ ቤቴ ውስጥ ቁጭ ብዬ ግብት ስል ስጋ ላጣ ሁኔታ የለም። ከዛ የዛን ቀን ቅዳሜ ከሰዓት ስገባ አለች ውሿ ቦቢ ቦቢ አልኳት። አላሳልፋችሁ ለዚች ውሻ ምግብ አልሰጣችኋትም እንዴ ስል ሰተናታል ሰተናታል ያስለመድካትን ስጋ አሉኝ። እኔ ቤት ስጋ እንዳልኳችሁ ነው። በቀደምም እንዳልኳችሁ ነብሮ ሲያኝ ሰላም ሁሉ ይለኛል ታውቃለህ። ከዛ እንዴ ስል አሁንም ትለኝ እንዴ ስል ምን ፈልጋ ነው ታዲያ እላታለሁ። እንደ ሰው እንደዚህ ቆመችና ፓስታ
በጣም ፈጠን አድርገ የክላስ ሰዓት እየደረሰብኝ ይቅርታ ባለፈው በተፈጠረው ነገር ጓደኛዬ አርቲፊሻል ሴት አለርጂክ ናት ያሳክከኛል ትንሽ ወደዛ ብትርቂ የኔ ጥፋት አይደለም ጓደኛዬ ናት ድሮም ከዚህ በማር አይተበቀ ዝም በማራ ይተበቀ ሰላም ዲና ሰላም ለይተሽ በእናታችሁ ነገርላስ ቸግረ ባለፈው ስልኩ ሊሰጣኝ ነበር ልጅ ከእናንተ ጋር ስለሚሰራ ስልኩ ዞርሃል አይደል? ይቅርታ ልጠይቀው ፈልጌ ነበር። አዎ ይኖራል። አፍተን አፍተን ነው ሄሎ ሄሎ ቅዱስ አው ነኝ ማለበል ቃል ኪዳን እባላለሁ ኤውል ካንተ ምንም ነገር ፈልጌ አይደለም ስልኩ የኔ ስለሆነና ጓደኛዬ ባደረገችው ነገር በጣም ስለተጸጸትኩኝ ይቅርታን ፈልጌ ነው ትላንትም አጋጣሚ ሳገኘ ነው ያናገርኩ አሁንም ስልክህን ፈልጌ ደወልኩልህ እሺ ቃልኩሽ እሺ አላልክም የሰው ማንነት ሳታክቶሎ ለመሳደብ ነው የቸኮልከው ይቅርታ እኮ ነው የተጠየቀው ለክ ነሽ እኔም ይቅርታ የጓደኛሽ ነገር ስላናደደኝ ነው እንደዚህ አልኩሽ እንጂ አንቺ ምንም አላልሽም በዛ ላይ ክላስ አደርሶብኝ ስለነበር ነው ይቅርታሽን ተቀብያለሁ ይቅርታዬን ስለተቀበልከኝ በጣም አመሰግናለሁ ምንም አይደለም ውስጤን ደስ እንዲለው ነገም ሳልጋብዝ ምንም አያሳስብሽ አያስፈልግም አግኝቼ ክባካል ነው ይቅርታ እንድታረግልኝ የምፈልገው አራት ጨናነቂ እኔ እንደስ እንዲለኝ አፈልግም እሺ በቃ እንበላለን አመሰግናለሁ ምንድነው መብላት ደስ የሚለኝ ምንም ነገር ይሁን መመርጠው ይሄል ዘር የለኝም በቃ እሺ ነገ ጠዋት ላይ ደውልልህና ቦታ ነግራለሁ እሺ አመሰግናለሁ መልካም ቀን እኔም አመሰግናለሁ ላንቺ መልካም ቀን ዋና ስሊፐር ይዘሽ ነይ ታንሽ እንጂ ሰድለት እየጠበቅሽ ማይደል እንዴ ምንም ነገር ሳትፈሪ ንገሪኝ ምን ይያለሽ ነበር አረ ቅዱሴ ትምርትሽን በርተሽ አጥኚ ብቻ ነው ያለኝ እያስፈራራ ነው አጥኚ የሚልሽ ቅዱሴ ይሙት እንደዛ አይደለም
ሂጂ ግቢው። ሌት ሆንኩ አይደል? ምንም ችግር የለውም። ያበሻ ቀጠሮ ብለን አልፈዋለን። ወይኔ እንደዛ አይደለሁ። በጣም ቀጠሮ አክባሪ ነኝ። መንገድ ክራውድድ ሆኖብኝ ነው። አረ ስቀልድ ነው። ይሻልሃል። ዝም ብዬ ሳስብ ጥሬ ስጋ ተወዳለ ብዬ ነው እዚህ ቀጠርኩ። ነግሬሻለሁ፣ ምንም የምመርጠው ምግብ የለኝም። በጣም ጥሩ። ስጋ ምርጫ ላይ እንዴት ነህ? ምንም አልልም። ለምረት ትመርጣለህ? ጥሬ ትወጃለሽ? አዎ። ምርጫ ላይ እንዴት ነሽ? ጥሩ ነኝ። ከምንም አልልም። ጥሩ ነኝ ስለሚሻል አንቺ አስቆርጪ። እሺ። የሚጠጣ ምን ይምጣል? ውሃ። ሁለት ውሃ። አልበዛ? አራበህ? መራብም አርቦኛል እኮ እስክጠግብላ። እሺ። አንቺ ደህ አለርጂ የለብሽም? ይሄን ነገር ደጋገምከው የተሰምተው ነው። ስልክሽን ይጣልሽ ሁለት አንዱ ልጅ እንደዛ ብላችሁ ስታጥረገርጉታል ነበር? መጀመሪያ እኔ እንደዛ አላልኩ። ምንም ያልኩት ነገር የለም። አንተን በጥፊ መታ ይቅርታ ያስጠየቀችኝ ጓደኛዬ ሶፊ ናት የተሳደበችው። እኔ ተሳዳቢ አይደለሁም። በጣም ነው ግን የሚደብረው። ሶፊ ትንሽ ኃይለኛ ባህሪ ነው ያላት። ስትግባባት ግን ትወዳታለች። አሪፍ ልጅ ናት። ከእንደዚህ አይነት ሰው ጋር ሚልኪን ሳልግባባ ልቀር ብላ አመሰግናለሁ። በወጣ የተካ ብያለሁ። ቴንክ ዩ። ትኩስ ነገር ትወስዳለህ? አረ በቃል አመሰግናለሁ። የስራ ሰዓት ደርሷል። ለምሳቢ የረፍት አደርጋለሁ እንጂ የግድ የስራ መግቢያ መውጫ ሰዓት የለኝም። እኔ ማኪያቶ መጠጣት ፈልጋለሁ። ታይም ካለህ አብረን እንጠጣ። እሺ ይቻላል። ትላንትና ለትምህርት ቤት ቸኩዬ ስለነበር ብለኸኝ ነበር። ምንድን ነው የምትማረው? የፊኒሽንግ ስራ ነው የምማረው። ኦ ኢንተረስቲንግ። ጠንክረህ ከሰራህበት ጥሩ ነው። ያው ትንሽ ትግል ይኖረዋል እንጂ። እዚህ ሀገር ምን ትግል የሌለው ነገር አለ ብለሽ ነው? ስትጨርስ አንዳንድ የማውቃቸው ሰዎች አሉ፣ እነሱን ላናግርልህ ይችላሉ። እነሱ ጋር ተቀጥረህ መስራት ትችላለህ። አመሰግናለሁ። የመቀጠሩን ነገር እንኳን ተዩ። እኔም በዚህ ስራ ያወቅኳቸው የተወሰኑ ኮንታክቶች አሉ። አሁን ለጊዜው ባለችኝ ትርፍ ሰዓት እነሱ ጋርም ሰራለሁ። ታዲያ ምን ልታደርግ ነው? በሲቪል ኢንጂነር ነው ግራጁዌት ያደረግኩት። ግን ስራው ከየት ይምጣ? የራሴን ወርክሾፕ ከፍቼ የራሴን የፊኒሽንግ ስራ ለመስራት ነው እየተማርኩ ያለሁት። በዚህ ስራ ያወቅኳቸው ብዙ ኮንታክቶች አሉ። ከዛ ውጭ ደግሞ አንቺም ታገናኘኛለሽ። በጣም ደስ ይላል። ያሰብከውን እንዲያሳካልህ መልካም ምኞቴ ነው። አመሰግናለሁ። አንቺስ ምንድን ነው የምትሰሪ? እኔ ኢንቴሪየር ዲዛይነር ነኝ። ኦ ደስ ይላል። በራስሽ ነው ወይንስ ተቀጥረሽ? የራሴን ነው የምሰራው። አረ ይህንን እንኳን ልክፈል። አትሊስት ለዚህ የሚሆን እንኳን አላጣም። ይሄን ሁሉ ብር ይዘ ነው ለዚህ የሚሆን አላጣም የምትለው? አልበላም አልጠጣም ብዬ ከዚህም ከዛም ተፍ ተፍ እያልኩኝ በየ 15 ቀኑ ምጥላት እቁባለች። የእሱ ብር ነው። እንደዚህ ካልሆነ ታዲያ ወርክሾፑ በምን ይከፈታል?
ታዲያ እንደዛ ከሆነ ማን ይልክፈለ? በቃ ተከፈለ። ለዚህ ምን ትርፋለ? አመሰግናለሁ። ምንም አይደለም። አው እሱን ፈልጓለሁ ጫሎ። አው እሱ በጣም ፈልጓለሁ እሱንም ጫነው። እሚገራር መኪና እኮ ያስጫነ ነው። አረ አንድ መኪና ሊለቅብሽ ነው። ሰርፕራይዝ ነው ማረግሽ ብሎኛል። አው ጫነው እሱንም በጣም ፈልጓለሁ ጫነው። የሰጠኝ 8 ጂ ፍላሽ ነው። ሁሉንም ሙዚቃ ጫነው ስለ ጫነው ትለኛል። ፍላሹ ሊሞላ ነው። የጥላውን የቴዲ የማሙድ ነኝ ወይን ጭኝ ይላሉ። ሙልቀን ሁሉንም አልበም ጫነልኝ። አረ እሱማ ወሳኝ ነው ጫነው። እሱ ጫን ፍላሹ ይሞላል ይበቃላል። ለዚህኛው ዙር እነሱ ይምጡና አይተን ደሞ በሚቀጥለው ሌላ እናስጨናለን። እደውላለሁ። ቻው ቻው። ብዙ መኪና አይደለስ ጫንከው? አው የኔ ፍቅር አራዲስ ሞዴሎች ስለሆኑ አንዳንድ ሳምፕሎች ናቸው። የኔ ታሪክኛው ነው እንዴ? የኔ ፍቅር እሱም ማልነግሽ ሰርፕራይዝ ነው ብዬሽ የለ? ቆይ ቅዱስ ይተረጋጋ የተፈጠረው ነገር እንነግራለን። ቅዱስ አንተ እንዳሰብከው አይደለም ብቻ በላ ነግራለን። ምንድን ነው የተፈጠረው? ይሄንን ግን ምናግር ሚጣን ተረጋግተን እንደምታናግራት ቃል ይገባል። ሚጣ አርግዛ ነው? በስማ ቦል አረ እንደዛ አይደለም። እና ምንድን ነው መጀመሪያ ቃል ይገባል? እሺ ቃል ገባውለ ቅዱስ። ያው ሚጣ ማለት የሁላችን እምነት ናት። ምንድን ነው የምትቅለሰለሰው? ተናገር እንጂ። ላይ ሰፈር ያለችው አጀሪ ከክላስ አስፈረፋ ደይ ፓሪዛስ እንደገባች ትንሹ ብራዘር ይነግሩ ደንግጬ ሁለተኛ እንደሱ እንዳታርክስ ቁጣት የነበረው። ሳትጮህባት ወይም ሳትመጣት ቀስ ብለም ቀራት። ምጡ ምክር የምትሰማ ልጅ ናት። እሺ ይቅርታ ብዬ ታ ዋና ስሪፐር ይዘሽ ለኔ አስቀምጪውና ነኝ። እኔ ምን ያጎደልኩብሽ ነገር አለ? እኔ ላንቺ አልሆንኩት ነገር አለ? ረቅዱሴ ምንም አላጎደልክብኝም። ትምህርትሽን ተማሪ፣ ራስሽን ትችያለሽ፣ ሰው ትሆኛለሽ ባልኩኝ እኔ ባላሳዝንሽ ሴትዮዋ እንኳን አታሳዝንሽም? አረ ስለ እግዚአብሔር ቅዱሴ ምንድን ነው? ለሁሉም ነገር ትደርሽበታልሽ እያልኩሽ ከዛች ድሩዬ ጋር ትምህርት ቤት እየቀጣሽ ዴይ ፓርቲ ትምህርትሽ ላይ ትኩረት አድርግ ያላልኩሽም? ብለኸኛል። ጄሪማስ ለቤተሰቦቿ እንዴት አስቸጋሪና ድሩዬ ልጅ እንደሆነች ታውቂያለሽ አረ? አውቃለሁ። እና ከመጀመሩ ነው ከሷ ጋር የገጠምሽው? እኩያሽ አይደለችም ታላቅሽ ናት አይደል? ጭንቅላት አለሽ፣ ጎበዝ ተማሪ ነሽ። ትምህርትሽ ላይ ትኩረት አድርጊ፣ ይሄ እድሜሽ የመማሪያ ነው። ሁሉንም ነገር ደርሽበታልሽ። እኔ 3 እና 4 ስራ እየሰራሁ የተሻለ ደረጃ ላይ እንድንደርስ ጥረት ማድረገው ለዚህ ነው። አላሳዝንሽም? እሺ ቅዱሴ፣ በእናትህ ይቅርታ አድርግልኝ። ሁለተኛ እንደዚህ አላደርግም። አንተን መቼም እንዲከፋ አልፈልግም። ቃል ትገቢያለሽ? አዎ ገባልሃለሁ። ትምህርትሽን ከጨረሽ በኋላ ማስተዋል ስለምትጀምሪ እንደፈለግሽ። አሁን ግን የኔ ኃላፊነት ነው። እሺ ስራሽን በጣም ነው የወደድነው እና መሰግናለን። እኔም በጣም ነው ማመሰግነው። ጥሩ የፊኒሺንግ ስራ የሚሰራ ሰው የምታውቂው ካለ ብታገናኝ። አይጠፋም አለ። እሺ ደውይልኝ። መልካም ቀን ይምንልሽ። እሺ ላንተም መልካም ቀን። ሄሎ ቃል። ሀይ ቅዱስ፣ እንዴት ነህ? ደህና ነኝ። አንድ የፊኒሽንግ ስራ ነበር፣ ባገናኘ መስራት ትችላለህ? ደስ ይለኝ ነበር ግን ፍቃድ ኤክስፓየርድ አድርጓል። ክላሴን ጨርሼ በራሴ መስራት እስክጀምር ቆያለሁ። እሺ፣ እኔ ደግሞ የምትችል ከሆነ እንድትሰራ ብዬ ነበር። አመሰግናለሁ። እኔ ደግሞ የትላንትና ምሳውን ልድገም የምትይ መስሎኝ ነበር። ውይ ደስ ይለኝ ነበር ግን ከሰዎች ጋር ስለ ስራ ለማውራት የምሳ ቀጠሮ ይዣለሁ። አረ እስቀልድሽ ነው። ከስራ በኋላ ቢዚ ካሉን ሻይ ቡና ማለት ወይም መክሰስ መብላት እንችላለን። ክላስ ስለሌለኝ መገናኘት እንችላለን። እሺ እቁብህን ጣልክ? አዎ
ስንት ብር ነው የሚወጣልህ? 400,000 ብዙ ነው። ብዙ ጊዜ ሆነ? አዎ ወደ ማለቁ እየደረሰ ነው። 400,000 ብር ከሆነ እኮ የምትጥለው ብር ብዙ ነው ማለት ነው። በ15 ቀን 10,000 ብር። በጣም እኮ ብዙ ነው። አዎ ለዛ ነው 2-3 ስራ የምሰራው። ሁለተኛም ሶስተኛም ስራ አለ? አዎ ብዙ ጊዜ ውሃው ስራ ከሰዓት ስለሌለኝ የማስጠናቸው ልጆች አሉ። ከዛ ውጪ ደግሞ አንዳንድ ሬስቶራንትና ባሮች ላይ ኤፍቢ ሰራለሁ። ምንድነው እሱ? ምግብና መጠጥ ቁጥጥር ማለት ነው። በጣም ይገርማል። በጣም ጎበዝ ነህ። አንተ እኮ በቃ ከትንሽ አመት በኋላ ተተኮሳለህ ማለት ነው። እንዳፍሽ አድርግልኝ። ግን ብሩ ለወርክሾፕ አያንስ? ያንሰኛል። የተወሰነ ነገር ጄ ላይ መያዝ ስለፈለኩኝ ነው እንጂ ከአንድ ብድር ተቋም ብድር ለመውሰድ ጨርሻለሁ። ዋስም አግኝቻለሁ። ኦኦ አንተ ከባድ ሰው ነህ። ምን አለ ሁሉም ወጣት እንዳንተ ቢያስብ። ወርክሾፑን ከፍተ ሁሉ ነገር እንዳሰብከው ከሆነልህ በኋላ ገንዘብ መስራት ስትጀምር መጀመሪያ የምታደርገው ምንድነው? ለእናቴ አንገት ሀብልና የጆሮ ወርቅ ነው የምገዛላት። አረ ሲገርም። ሌላ ነገር ነበር የጠበቅኩት። ለምን እንደዛ አልክ? አባቴ ከሞተ በኋላ በትምህርቴ ትልቅ ደረጃ እንድደርስና ትምህርቴን እንዳላቋርጥ እናቴ ያሏትን ወርቆች በጠቅላላ ሸጣን ያስተማረችኝ። ሐሳብህን እግዚአብሔር ያሳካል። አሜን። ፍቅረኛ አለ? የለኝም። ፈንግልሃት ነው ፈንግላክ? በህይወት የለችም። ሶሪ በጣም። ምንም አይደለም። ብዙ ቆየ? 2 አመት። ታማ ነው? ቤተሰብ ጥየቃ ክፍለ ሀገር ስትሄድ መኪና ተገልብጦ ነው። ወይኔ ቅዱሴ ሶሪ በጣም። It's okay. አንቺስ ፍቅረኛ የለሽ? ነበረኝ፣ ተለያይተናል። ለምን? አንዳንዴ መስማማት ሳችል ስቀር መለያየቱ ይሻላል። ያንቺ ባህሪ ነው የሱ ባህሪ ያስቸግሩ። እኔ ትንሽዬ የሚባል ቅናት አለብኝ። የሱ ግን ውይ በስማ መተንፈሻ ያሳጣል። በተገናኘን ቁጥር በሰላም ከምናወራው ይልቅ የምንጨቃጨቅበት ጊዜ ይበልጣል። ጭቅጭቅ ይደብራል። ምን ያህል ጊዜ ሆነሽ ከተለያየሽ? 9 ወር። ብቻህን ነው? ከቤተሰብ ጋር ነው የምትኖረው? ከእናቴና ከታናሽ እህቴ ጋር። ውይ ታድለ፣ ታናሽ እህት አለ? እኔ ቤቱ መጨረሻ ነኝና ሁሌ ነው ታናሽ እህት በኖረኝ ብዬ የምመኝ። ተገላግለሻል፣ ጭንቀት ነበር የሚሆንብሽ። ታስቸግርሃለች ማለት ነው? አሁን እያስቸገረች መምጣት ጀምራለች። ስንት አመቷ ነው? ወደ 17 እየሄደች ነው። ውይ ገና እኮ ትንሽ ልጅ ናት። ለዛ አይደል እንዴ ለአብድ የደረስኩት? ግን በእናትህ ቀስ እያልክ ጋይድ አድርጋት። እንድችዬ ዋጥ አድርጌ ቀስ ብዬ ለማስረዳት እንደምሞክር ነው የማውቀው። የእኛን ሀገር አስተዳደግ ታውቂዋለሽ። ወንድ ልጅን ከልጅነቱ ጀምሮ ጀግና እያደረግን እንዴት ሰርቶ ማደግ መለወጥ እንደሚችል ጋይድ እያደረግን ነው የምናሳድገው። ሴት ልጅን ደግሞ ሰርታ ራሷን መቻል ሳይሆን ምን አይነት ሀብታም ባልታ መጣ ይሆን እያልን ስለምናሳድጋቸው፣ ከፍ ስትል ራስን ከመቻል ይልቅ ስለምታገባው ሀብታም ባል ትጨነቃለች። እኔ ደግሞ ከልጅነቷ ጀምሮ ተምራ ሰርታ ራሷ እንዴት እንደምትችል እየመከርኩኝ ከማሳደግም አልፎ የራሴን ህይወት በራሴ መንገድ ለውጬ ለእሷ አርአያ መሆን ነው የምፈልገው። በጣም እኮ ትክክል ነህ። ታድላ አንተን የመሰለ ወንድም ሰጥቷታል።
ለምጣሽ ማፈል ለምጆ ያለው ቁጭ በይ የዲዛይነር ቤት ምን ያስተውቃል ግድ ነው ከራስ ይጀምራል ልብስ ይልቀየርና ምን አይነት ሙያ እንዳለኝ አሳይሻለሁ እና ይልሻለሁ ቃሉ ስኪም ታለሻ? የምን ስኪ ነው? ካምፓስ የተማርኩ ልጅ ነኝ ሎካሉ ይምጣ። ከእናንተ ጋርም መሳሰላለሁ። እዚህ ጋር አንድ ቦትል ይውረድ። በደስታ። አረ ይበዛል። ግማሽ አርገው። እኛ እኮ ለጨዋታው አንድ ለት ብለን ገባለን እንጂ ብዙም አይደለም። ምቀኛ ሰጠኛ ጎ ምን አንተ? ይላል በቃ ተው ከዚህ በኋላ እኛን ቀደዋል ማስሬ ወሳይ ሰው ይጠራ ይኸውልሽ እንጠራዋለን የድሮ ወታደር ነው ጦር ሜዳ ያሳለፈውን ነገር እንዲያጫውትሽ እናደርጋለን በሱ ፊት መሳቀ ይቻላል ምጣለሽ አረ ያስቀ ማስሬ ነይ እዚህ ጋር ተቀላቀይ በህይወትሽ እንደዚህ አይነት ቀዳዳ ሰው ሰምተሽ አታውቂ እሱ ሲሪየስ ሆኖ ነው የሚያወራው በሱ ፊት መሳቃት እሺ ካላሳቀኝ እሺ ያስቃል ግን በቃ ዋጥ አድርጊው ሰላም ነው ማስሪ ቃል ትባላለች የቅዱሴ ፍሬንድ ነች ማስረሻ እባላለሁ ቃል ኪዳን ቢላል ዲጋ አንድ ብርጭቆ ማስሪ ላይፍ እንዴት ነው? ላይፍ ፕሪዝን ብሬክ ሆኖ ብናል ባክ። ልክ ሆነ። የድሮ ላይፍ ሻላላ? ዊ በምን ተገናኝቶ? ማስሪ ማለት ቀላል ሰው እንዳይመስልሽ። ማስሪ የሚገርም ጀግና ወታደር ነበር። የዛሬን ያርገውና ማስሪ ባይኖ እኛ ኢትዮጵያን እና አየር ለመተንፈስ ባልበቃ ነበር። እንዴት? አያርል ማስሪ ስንቱ ጀግንነትን ማያቅ እንዳለ? አንተ እኮ ውጭ ሀገር ብትሆን እንደ ኔልሰን ማንዴላ ፊልም ይሰራልኝ ነበር። እውነት? ማስሬ በእናት ያ ጦር ሜዳ ላይ ጥይት ያለቀባችሁን ታሪክ ንገራት። ይኸውልሽ ከጠላት ጋር ኃይለኛ ጦርነት ይዘናል። ጥይቱ ፈንጂው ይወረወራል፣ ይተኮሳል፣ ይፈነዳል። በቃ ምን ልበልሽ ምድር ተናውጣለች። ለግማሽ ቀንም ይሆን
ከተታኮስም በኋላ ሁሉም ነገር ጸጥ አለ። ፍንዳታ የለ፣ የጥይት ድምጽ የለ። እኩል ሰዓት እኛ ጋርና ጣላት ወረዳ ጥይትም ፈንጅም አለቀ። ምን እናድርግ? ጀነራሉም ወታደሮቹም በሙሉ ግራ ተጋቡ። ምን ይደረግ? በሳት ታዲያ የሰፈራችን ጂኔሱ ማስያ እንዳሳባል መጣለትም። ጀነራሉ ጭንቅ ብሎ ተኔ ጋር መጣና ማስሬ ነው የሚለኝ። ማስሬ ሲለኝ አቤት ጀነራል አልኩት። መቼም አንተ መለኛ ነህ፣ መላ አታጣም፣ እስቲ አንድ ነገር አድርግ አለኝ። እንደው ጀነራሉን ሳየው አንጀቴን በላኝ። እውነቴን ነው የምልሽ፣ ከንፈሩ ኩበት መስሏል፣ ደንግጧል። ኋላ እንዲህ ብያሰብኩኝና ወታደሮቹን በሙሉ ሰበሰብኩኝና ምግብ ክፍል ያለውን ዱቄት በሙሉ አወጣሁ። በጠቅላላ ካስወጣሁኝ በኋላ ከባሩድ ጋር ተቀላቅሎ እንዲቦካ አደረኩ። ያንን ሊጥ በደንብ ተላውሶ ከተቦካ በኋላ መድፍ ውስጥ ከተት። ከዛ ስንተኩሰው ጣላት ወረዳ ዳቦ ይሆን ይወድቃል። ምን? ሊጡ ሲተኮስ ነው ዳቦ ይሆን የሚወጣ? አዎ በቃ ዝም ብለሽ ስሚ። አንቺ ዳቦ ነው መውጣቱ ነው እንዴ ገረመሽ? አረ ማስሬ ጨርስለት። አላስጨርስኳለች ማቋረጥ ትወዳለች። ውይ ይቅርታ አላቋረጥህም፣ ጨርስ። ከዛ ያንን ዳቦ ጣላት አገኘው ብሎ እየተሻማ እየተስገበገበ እያነሳ ሲበላ ከባሩድ ጋር አይደል የተጋገረው? አዎ ወር ጣላት ያንን እንደገመጠ እየፈነዳ አለቀ። እኛም ድል አደረግን ልሻለሁ። በኔ ነው እየሳቀች ያለች? አይደለም ማስሬ፣ መጠጥ ስለማትችል ነው። ማስሬ የአንጀቱን ታሪክ ንገራት። አንቺ ሌላ መስማት አትፈልጊም? ማስሬ ንገራት። አይሱማ እንደው ቅዱስ ነገር ይሄለ ኤርትራ ውስጥ ነው ይመስለኛል። ኤርትራ ውስጥ ነው ሳህል የሚባል ቦታ። እንደው ጦርነት ላይ ነን። አንደኛ ወታደሩ ምንተሱ ነው ይባላል። እንዲህ ብያየዋለሁ፣ ይሮጣል። እንዲህ ምን ሆኖ ነው? ለካስ ተመቶ ደም ነው የሚያሮጠው። ተመቷል። እንዴ ምንተስኖት? አንተ ምንተስኖት እለዋለሁ። ይሮጣል። እንደው አንጀቱ ዝርግፍ ብሎ ወድቋል። ኧረ አንተ ሰውዬ፣ ኧረ አንጀትህ እለዋለሁ። እንደው 40 ሜትር ይሆናል። እንዲህ ከሄደ በኋላ እንዲህ ሲዞር አንጀቱ ተተልትሎ የትና የት ሄዷል? ቁም፣ ባለህበት ቁም አልኩት። ሄድኩኝና ያችን አንጀቷን ከጉቷ ላይ እንድች ንቅል አረኩኝና እንዲህ ጌቱ በቃ እንደው እንዲህ እያልኩ ወሰድኩኝና ልክ ከሱ ጋር ሲደርስ እንዱ ሳየው እንባው እርግፍ ይላል። አይዞህ ለሀገር አይደል እንዲህ አልኩትና እንዲሁ ያንን አንጀት ከኮዳዬ ውሃ ወጣሁና እንደው ጫፍ አረኩኝና ክትት አረኩለትና ፊል ጃኬቴን አውልቄ ገበሩን ቅድድ አደረግኩኝና ወስጄ አንጀቱን እስር ሳረግ ይኸው እስካሁን ድረስ ነፍስ አባቴ ይለኝ እኔ ንሙትልህ። እውነተኔ በህይወቴ እንዳንተ አይነት በጥራቃ ሰው አጋጥሞኝ የማያውቅም። እናልሽ አንቺ እንዴ አሁን የማስረሻ ምንዳይ እቺ ከየት የመጣች ነች? አንተ የሆነ ለውጥማ አለ። ይህ ነገር ማን ነው? ስለምንድን ነው የምታወርድ? እንደዚህ ደስተኛ ያደረገሽ ማን ነው? ያጠፋሽም? የጓደኛችን ባህሪ እኮ በደንብ ነው የምናውቀው። በጣም አውቃችሁ ሞታችኋል። በይተንፍሹ። ኧረ ምንም ነገር የለም። በጣም እናቅሻለን አላችሁ? አዎ በደንብ እናቅሻለን። ማን ነው ተናገሪ። ማንነቱን አልናገርም።
አየሽ እንደዚህ ነው ምናቀሽ ሰሞኑን ለካ የጠፋሻል ምሽን እየገጨሽ ነበር ነበር ይነገራና ማንነቱ ለጊዜው ማንነቱ አይነገራችሁ ቅሪዞሻል እንዴ ገና መመቻችት ላይ በጣም ታውሉ ስለሽ ጥያቄሽ ስሙ አይደል እና አንቺ ነው መሰለሽ ልጅ አይላችሁ እየለዳህል እንደሆነ ዝማትያቱ በጣም ታውሉ ወይኔ ይርቦኛል በእናታችሁ በቃ ሌላ ቀን በደንብ ነግራችኋለሁ ነው ነው ደስ ነው ምን ሄደው ወደኛ ሰፈር ነው ሄደው የሚገርም ሰው አስተዋውቅሻለሁ እንደማስሪያ አይነት ሰው ነው እዚህ ጋር ግን መሳቂ ይቻላል እሺ እና ያላችኋለሁ አሁን ስጋ ስጋ አሁን እኔ ባለውበት ስጋ አለ እንደውም አንድ ጊዜ ሊሸጥ የተሰቀለ ስጋ እንዲ ይላል ልክሳይ ሰላም አይለኝ እንደሰው እንዲ ይላል ገጥማ እንደዚህ ሰላም ተብለ እንደነብሮ ወራራ ከዛ አንድ ቀን ቴሌቪዥን ቁጭ ብዬ እየተመለከት ሙጮ ማይን በልቻለሁ እንደነብሮ አወራርጄ ነው የመጣውሰኝ ቴሌቪዥን እንዴ ብዬ ሳይ ተመስጫለሁ እንግዲህ ጦርነት ሳይ እኔ በጦርነት ጉዳይ ላይ እነራም ቦታ ከፍቷል ተመስጨያየው ድመት የሚያው አለች እንዴት ነው ለዚህ ድመት ስጋ አልሰጣችኋትም እንዴት ሰጣናት አላል ምን ሰጣችኋስል እኔ ቤት ስጋ እንደተተረፈረፈ ነው አልኩ ቀይ ስጋ ታዲያ ምን አባሽ ፈልግሽ አልኩና ቴሌቪዥን አይና ያለው ለአሁን ቹሩ በም ሲል ቤተርተር ሲል ድጋሚ ያወጥን ታዲያ ምን አባሽ ቀረሽ አልኩና አረቄ ነው እኔ የጠጣሁት እንጂ አንድ መረሻ አረቄ ግጥም አረቄባት ያዝ አድርጋታለሁ እንደምንም ብላ ዋጥ አርገችና ሚያው የሚለው ተብተባ ከዛ ሙሉ ፊልሜን አየው እሷ ሰከረ ብላ አንተ በከዘራ እኮ ነው መትረጅ ሳስተያስ ማርኩኩ በቃ ወራ ከዘራ ወራ አላወከኝም አላወቀ አሃ ኖር አይ ወጣቶች አየክ እናንተ ጋር እኮ መጫወት ጥቅማ ጥቅሙም ይሄ ነው እ እስቲ ታዛቸው ቀዩ አረንደው አረዳ አንዴ ጦርነት ያነሳው አንችን ከዛ እንዴት ነው ይሄ ጠላት ወረዳ ላይ በጣም ተከበን እየተመታን ነው ሲል ሄሊኮፕተር አለ አልኩት አዎ አለ በልጫነኝ አልኩልና አውቶማቲክ መትረየስ ሲና አደረኩኝ እኔና ፓይለቱ ብቻ ነው አብራሪ ቆይ ዋናዎቹን መተው ነው ጥይት ልቅ አለብኛ ይሄ ነው ከባዱ ጊዜ ጥይት ሲያልቀበ ጭንቀቱ ያኔ ነው አንተ ዘዴ የሚጠየቀው እንዴት ነው ቆምጫጫው ተባልኩ ፓይለቱ እንዲያርኩና ዝቅ አርገው አልኩ ዝቅ ሲያደርግ ወገቤን ታስሬልሃለሁ 10 አለቀውን ቀጣይ 10 አለቀውን 10 አለቀውን 10 አለቀውን አርገ ያንድ ጋን 10 አለቃ በሙሉ ጨረሱ ወገን ገባ ሙሉ ተቆጣጥር ነው ሰምታለህ አዲቋለው ያዲቋላ ተራራ በዛ መልክ ነው ጦርነት አታንሳብኝ አንዴ ደሞ ምን አደረኩ ከሰለ ላውንች የላውንቸር ጥይት አቤት ወጭ ያስቀኛል ልፉ ብሎ ትኩስልለም እኔ ጋር ይመጣ በግረ ቀባርኩታ እችላ እንዴ ዞር ያው ጣላት አስፈጆላ ይሄውስ ከዛሬ መላጣው ጁስታ ሁለቱ ተይዟል ትኩስ ደበት ትሽሽ ያልኩት እንዲያስኩትና ዞር አልኩ ልቅቅስ አርገው እዛው አንዴ ደሞ ምን አደረኩኝ ቀይ ባህሩ ይሄ ነው እኛ እዚህ ምሽግ ሰርተና ቆምጫጫው እንዴት ነው በራብ አለቅን ደም አካባቢ በዘንዶ የተሞላ አካባቢ ነው አዙ አለ ሲሉኝ እሺ ያንን ጥሩ ተባርኩና ልክሰይ ዘንዶ አዙ ብቻ ሳንጃይን ይያለው እንዴት ልክሰል ቀፈና ያረገኝ ያዘ ዘንዶ ሳንጃ ይጥቀማ ምንድን ነው ከፈት ታረኩና መስኮ ሰራውና ምጥምጥ ይጀላለው ቀይ ስጋዬን ይወጣው ቀይ ስጋዬን ይወጣው የስጋ አምሮት በነገራችን ከዛ ጋር ተያዘ ታሪካል
ቀይስ ገን ያወጣው የማይበላ በለው መሰለኝ ሬት ሬት አለኝ አውጥቶኝ ፈግሞት ምጪ እንደዚህ ወቀይ ባር ብሎ ይግባ ተፈነ ድጋሚ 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 አራስን ተታርክ አለ ቀይ ባር አረ ይገርማል ቀይ ባህር ማሳለፍ ነው ቀይ ባህር ማሳለፍ ነው እንደ ዳክዬ እንደዚህ እንደዚህ ብዬ ስንጦር ስራይት እንደወጣው እኔ ለት ሳፍራ ስርሱ እንደ ዳክዬ እንዲህ የመጡ አለ አንአንተ እንደፈለጋችሁ ነው እነሱ ከላይ ፍልስስ ብራኔ ነኝ ጉዴን ማቆ ሶታ አንዱ 30 ሴንቲ ነው እና ነግሬ ረዝሟል ብዙ መጥቷል የምን ማረሳሳት ነው ዛሬ የተገናኘንበት አላማ እኮ ስላድሱ ፍቅረኛሽ እንድትነግሪኝ ነው አይደል ምን ነው ግን ብትረሱት አልፋታኳላችሁ የኔ ታንቺ እኮ ነሽ አረ ይሁን እንዳለ 8 ወር አለፈኝ አጣብሱ ምናምን ይያልሽ ስንቱን ስናስብልሽ ቆይተ አሁን በራስሽ ታገኘኛን ከጨዋታ ውጪ ማድረግ አይከብድም አልናገርም ማለትሽ ደሞ ይበልጥ ጉጉታችንን ጨመረው በይተንፍሹ ምንም አይነት ጀጅመንት ግን አልፈልግም ለምንድነው ጀጅ ምናረግሽ አመላችሁ ስለሆነ ነው መደረክ አለበት ይደረጋል አይሻ አይደል ለዚህ ነው የማንነግራችሁ ስዋንተ ዋናው ላንቺ መመቸቱ ነው እንደሱማ ብላችሁ ዝም ብትሉ ገና ሲጀመር ነበር የሚነግራችሁ በቃ ተከብድ ጀጅ እናረግም ተናገሪ ፕሮሚስ ፕሮሚስ ባለፈው ስልኬን ያገኘሁት በጥፊ የምታሽሉት ያውሃ ተሸካሚ ስነ ስርዓት አድርጊ እንደዛ እንዳት ጭራሽ ለሱ ተደርበሽ ነው መሳደብ ጀመርሽ መጀመሪያ እኮ ጀጅ ላለማድረግ ቃል ገብተሽ ነበር አይደል እንዴ ይሄ እኮ ቃል ያሰብራል ዊ ቃልዬ እሱስ ይቅርብሽ አየሽ አሁን ከእናንተ ጋር መሆን አስጠላኝ እና ለአንዱ ተሸካሚ ብለሽኛን ጥለሽ ትሄጂ ነው አዎ ቆይ ቃልዬ ተረጋጊ ያው ታቂ አይደል እኛ እኮ ላንቺ ጥሩ ነገር በማሰብ ነው ጥሩ ነገር ማሰብ ከሆነ ላንቺ ተመችቶሻል ወይ ተብሎ ማለት ጥያቄ መቅደም ያለበት እሺ ሶሪ ቤት ቤት በኩል ተገናኛችሁ ኦ ማይ ጋድ ሃይ ስኩል ክራሽ ቢኒ አሊ ሄርሚ ሶፊ እንዴት ነሽ ሰላም ነው እንዴት ናችሁ ሰላም ነው ቁጭበላ ውሰው ይጣበቀኝ ነው ሲገር እስካሁን ጓደኝነታችሁ እንዳለ ነው ለማን አባቱ ብለን ለያያለን ዋው ደስ ይላል ስላገኘዋችሁ ደስ ብሎኛል እኛም ስላገኘነ ደስ ብሎናል በጣም ሎንግ ታይም ያስ ሎንግ ታይም እዚሁ ሀገር ውስጥ ነው ያለው ያው ወጣ ገባ ይያልኩ አሁን እዚህ ነው ያለው ማለት እይት ቆያለሁ ትንሽ ጊዜ አለኝ ቆያለሁ ታዲያ ለምን ከቃልዬ ጋር ሻይ ቡና ተባባሉ ደስ ይለኛ ስልኳን ያዘውና ደውላት 0911 43 ኦኬ ቴንክ ዩ ጋይስ ናይስ ቱ ሲ ዩ ቃልዬ ደውላለሁ ኦኬ ባይ እሺ ባይ ቢኒ ባይ ቢኒ አንቺ አምሻል እንዴ ምን ማለትሽ ነው ቃልዬ ያ ነፍስና ስጋሽ እስኪላቀቅ ታፈቅሩ የነበረው ልጅ እኮ ነው ትዝ አይልሽም ከክላስ አጣድፈሻ ሶጥተሽ ከክላስ ሲወጣ ተደብቀን ስናይ አመስግኝኝ እሺ ያ እኮ ሃይስኩል ነው እና ቢሆንስ ህልምሽ እኮ ተሳካ ቢሆንም መቼም ከዛው አትሸካሚ መመቻቸት ነው እንጂ ፍቅር ይዞኛል ለማት እርግጠኛ ነኝ ሶፊ እንዴት ይዛታል ባለፈው እኮ መመቻቸት ነው ብላለች አሁንማ ድሪም ቦይ መጣ ትዝ ይልሻል ያኔ እሱን እሱን እያየሽ ቱቦ ውስጥ የገባሹ ሄሎ አይ ቃል እንዴት ነሽ ደህና ነኝ ማን ልበል ቢኒያም ነኝ ቅድም ተገናኝተን ነበር ወይዬ ቢኒ እንዴት ነህ ደህና ነኝ ስላገኘሽ በጣም ነው ደስ ያለኝ እኔም በጣም ነው ደስ ያለኝ ዛሬ ማታ ምን ፕሮግራም ከሌለሽ ለምን ራታን ብለው እሺ ምን ፕሮግራም የለኝም
ماتا بيت متجي بيكارك شالو ملكام كانيون الاشكالي سلام نو بسلام نيتفاش بسلام نو تنش كو غادنيين عندان نغرو تشاغاطموت سامون نسواغا نو مونو نغرو سيستكاكلو لاتنا ستراغاكا راسي دوللهالو شي قدوسي اني ما غزيش نغير يلا وي اندسو ادلم قدوسي ياو سي طاطان تاقو ادل اندسو نو لمانيوم دوللهالو اون يونيتش ميتينغ عليتشي ودزا الغابا نو اشي دويلي ملكام كان ثانك يو لانتم ملكام كان تاند گنانی آدم بیا راست کنم. اینی سراسر. کدوم جمرو بات آمدم و دست آگل شارل. آتو بی نیام فکادو. اگر است ایله چن بلب بنی برنا بنی مکینا کمانم سید کات مگت بتهالم. اه، هاپ تام تگنی تبلو لی بلا. یو لشینی فکر لاس رداش. سوامالت یه لجنتی تمرت بیت بودنی. آن تنها ساله تنها سه. نه دا. یکرتا. I'm
يجببت قبت الناس تفوالنا قال لا استفوالنا قال لي دولتش سوى من أسوى اللبات على ما انت قجالتش وي قال لي مدينش أنا ملو أنا قمت هرقميل من درام التاوري واندي ما يطال لي لمن دنا أنتش دمو منوش ديني عم يستعلم يعني استمس كأنه باقي زيه وكشال يباسوي صوفي قدال للشايدة سايدة ممنونج سامي تابيي فكرين يوا سمون كيسي تراو برالة چوي كتماون سيتو چي ميات امدو عط اباي ميبالي تدراجي ومانيو چابال مونونا وكتش من دينا متاولي اني مجمعنا اندانشنا برقراي تقابات يعني بجيب چانو كزيز اتاوشان يقولوا مكينه ياسمطالش نو انت ناراجلشالو ميلات شات نبر نبر مكينه اسمطالشالو لبنك ستيتمنت بر ماوطات سلامالشل اسكزا بدرين ياله طرو ادرغو اطبوا تطفاله لشالو ويني سيجاره ينيو كوت ينيو جيتش نو ايدرغ مسو دمو من هنا او راسو جيتش نو سيتي زو داروم ييغبا نو Hello? Hear me? Hello? ልቀቂኝ ምን ሆነ ነው ስልክ ይለም እንደማታነሳ ለምን አትተኝም ማን አሉንሽ ማልመጥንሽ ማል ማን እንደዛ ያለ ምን ነው ፍቅረኛሽ አልፈልግሽ ማልሽ እንዴ ጓደኞቼ ጋር ነኝ ብለሽኝ እኮ ከማጋ ጋር ነበርሽ አይቼሻል የት ነው ይሄ ወይኔ የጠጣሽ በፍቅር ስትከንፊ ነው ልቅም ሲአን እንደናሰብከው አይደለም አረ ፈሪ ምንም ነገር ብለሽ እንዳታስባቢ ከዚህ ነው ምናም ልትይ ነው እንደሱ አይደለም ቅዱስ ሄድራስ ወይ ፍሬንዴ ነበር ምናም ልትይ ሸታንሽ አንቺ አይደብርሽም ሁለታችንም ስታጫውች እዛው ራስሽ ጣጣሽ እንጂ Thank you.
ስንተኩ ሰው ጣላት ወረዳ ዳቦ ይሆናል ምን ሊጡ ሲተኩስ ነው ዳቦ ይሆነ የሚወጣ አዎ ብለሽ ስሚ አባትሽ ከፍቅሮች ምንም አልነበረንም አባትሽ ጎበዝ ሰራተኛ ነበር እኔም ደግሞ የሚያገኛትን ብር እየተቀበልኩኝ ሳጠራቅም የተከራየንበትን ቤት ቀስ ያልኩኝ ቃዎችን ሳሟላ እያለን ባለችን ብር መሬት ስንገዛ አባትሽም ስራውን እድገት ሲያገኝ ሱቅ ከፍተን ስንንቀሳቀስ ትርፉን ደግሞ ቤት ሰራንበት ቅርንጫፎቻችንም እየጨመርን እናንተን ተወለዳችሁ እናንተ ከመጣችሁ በኋላ በረከቱ ጨመረ ፍቅርና መተሳሰብ ካለ ሁሉም ማሸነፍ ይችላል ሰው ገንዘብን ፈጠረው እንጂ ገንዘብ ሰውን አልፈጠረው አንቺ ደግሞ ያለሽ ነገር ይበቃሻል እማኔ እኮ እንደሱ አስቤ አይደለም ይሄ ልጅ በራሱ ሀብታም ይሆናል ፈለገበትም ደረጃ ይደርሳል አንቺ ከጎን ሆነሽ ብርታት ብትሆኚ እና ጥሩ ስብና ካለ ላንቺ እድሜ ልክ ምርኩዝ ነው እሱ የሰጠሽን ሰው በፈጠረው ነገር አትክፊ አንቺ ጤነኛ አይደለሽም እንዴ? ቅዱስ ልቀቃት። እማዬ ምንም የምታውቂው ነገር የለም። ልቀቃት አልኩህ እኮ። ነይ አንቺ ወደኔ። ነይ። እማማ ልጆትን አስቀይሜዋለሁ። እኔ እሱን ማጣት አልፈልግም። ለእኔ ያስፈልገኛል። ይቅርታውን እፈልጋለሁ። አይዞሽ፣ ይቅርታ ያደርግልሻል። ማን ይቅርታ የሚያደርግላት? አንተ እንዴት ነው የምትናገረው? እኔ እንዲህ ነው እንዲያሳደግኩ? አይ ቅዱሴ ቀብራራው፣ አንተ ገልቶ እንከፍ ሰው። ይችን የመሰለች እንቡጥ አበባ ዞ ይመጣል። አንተ ያረቄ ጠርሙስ ዘ ትመጣለ። አይዞሽ እማዬ፣ በሚቀጥለው ስመጣ ያረገችኝን ስለማታውቂ የፈለገውን ታድርግህ። እች ልጅ ጥፋቷን አውቃለሁ እንዴ ይቅርታ የምትጠይቅህ? ስለዚህ ይቅርታ ልታደርግላት ይገባል። በልና አሁን ይቅርታ አድርግላት። Just
እንደዚህ በምሽ ነው ሄ ወረሽን ተይል ማማ ተገስት ማየ እንዳልጮ ሙና እንዴ ተቀቀፉ ዝም የሚከብድ ሰው እኮ አይደለም ተናገርኩኮ እንዴት እኔ ያለው ሌላ ሰዋስ ይሆነ ካርታም ሊብሬም አለኝ አይደል አንቺን ከመታወቂያ በፊት ነበር አዘጋጅሁት አሁን ነው ያለው ሌላ ሰው ያስፈልግ እሺ ሻሎ ታች ነው እሺ ይቅርታ ያንን በር ከፈትኩት መኪናን ጠምደሽ ይዘሻታል እኔ መኪና እኮ ብን ይችላል ነበር ወግ ድረሰኝ ብዬ ነው ቤታችን አሪፍ ራት ኩካ አድርግልሃለሁ ዛሬ ውጪ ነው መጋብዝሽ